ሰላም ጤና ይስጥልን ውድ ዩቲዩብ ቻናላችን ቤተሰቦች የተለያዩ ቪዲዮዎችን በቻናላችን በየወቅቱ እንለቃለን። ዛሬ ደግሞ ስለ ዩቲዩብ ቻናል አከፋፈት ይዘንላችሁ መጥተናል። የዩቲዩብ ቻናል እንዴት እንከፍታለን የሚለው የብዙ ሰው ጥያቄ ነው። እሱን ለመመለስ በመጀመሪያ ደረጃ እዛ ዳር ላይ እንደምታዩት ምልክቷን እንነካለን። ከዛ በኋላ እንደምታዩት ስክሪኑ ላይ ክሬት ቻናል የምትለዋን እንነካለን ማለት ነው። ከዛ ጌት ስታርትድ የሚለው ይመጣልናል፣ እሱን እንነካለን። ከዛ በኋላ እንደምታዩት ሰሌክት የሚል ይመጣልናል። በግራ በኩል ያለችዋን እሷን ስንነካ ክሬት ዩር ቻናል ኔም ይላል። ከዛ የራሳችንን ስም እንጽፋለን። አሁን እኛ ለጊዜው የፈለግነው ስም ኤቢ በቃ ያው ለእንትን ያህል ስለሆነ ብዙ እንትን ማለት አያስፈልግም። እናንተም ጀስት ስማችሁንና መክፈት የፈለጋችሁትን ስም ጽፋላችሁ። ከዛ ክሬት የሚል ይመጣል። ራይትዋን ምልክት ግን የግድ እቺ አንደርስታንድ የምትሏ ፓርት ላይ የራይት ምልክት ካላደረግን እቺ ክሬት የምትሏ አትመጣም። ራይት አድርገን ክሬት የምትሏን እንነካለን ማለት ነው። ኦኬ ትንሽ ዋይፋዩ ኦኬ አሁን እንትን እያለ ነው። ኦኬ ከዛ አፕሎድ ፒክቸር የሚል ይታያል። እሷ አለች፣ እሷን እንነካለን ማለት ነው። ከዛ እዛ ውስጥ ያሉትን ፎቶ ኦፕን እንለውና እዚህ ማለት አሁን ልንከፍተው ያሰብነው ፎቶ እሱ ይሆንልናል ማለት ነው። ከዛ በኋላ ቴል ቪወር አባውት ዩር ቻናል ይላል። ስለ ቻናላችን ገለጻ እንሰጣለን ማለት ነው። ከዛ ወደ ታች ስትወርዱ ስለ ዌብሳይት እንትን ይጠይቃችኋል። የሶሻል ሊንክ ደግሞ የሌሎችን የኢንስታግራም ሊሆን ይችላል፣ የትዊተር፣ የፌስቡክ መጻፍ እንችላለን። ከዛ ሴቭ ኤንድ ኮንቲኒው ብለን ማለፍ እንችላለን ማለት ነው። እነዚህን ቅድም ያልኳቸው ነገሮች ከፈለጋችሁ ነው የምታደርጓቸው። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ከዛ ኤቢኤችዲ ብለን ነው እኛ ስማችን የጻፍነው። አሁን እንደምታዩት ምንም ቪዲዮ የተለቀቀ ነገር የለም። እዛ ጋር ከስተማይዝ ቻናል ይላል፣ ማኔጅ ቪዲዮ ይላል። እዚህ ጋር እንደምታዩት አፕሎድ ቪዲዮ የሚል ይመጣላችኋል። ከዛ እሷን እንነካለን ማለት ነው። ከዛ እንደምታዩት ሄሎ ኒው ዩቲዩብ ይላል፣ እሷን እንነካለን። ከዛ በኋላ መልቀቅ የምንፈልገው ነገር ካለ ሰሌክት ፋይል የምትለዋን እንነካና ወደ አፕሎድ እንገባለን ማለት ነው። ከፈለግን መልቀቅ የምንፈልገውን ነገር ሰሌክት ፋይል ብለን ከፋይል ውስጥ መርጠን እንትንላለን። በክሮም የምትጠቀሙ ከሆነ ማለት ነው። ከዛ እንደምታዩት አፕሎድ እና ላይቭ የሚል አለ። እቺ አሁን እንደምታዩት ከላይ ላይ ቶፕ ላይ ማለት ነው ክሬት የሚል አለ። ከዛ አፕሎድ ቪዲዮ እና ጎ ላይቭ የሚል አለ። ከዛ ላይቭ ለመግባት ከፈለግን መጀመሪያ ቬሪፋይ ማድረግ ይጠበቅብናል። ቬሪፋይ የምናደርገው እዚህ ጋር እንደምታዩት ጌን አክሰስ ቱ ዩዝ ዲስ ፊቸር ይላል። ከዛ ቬሪፋይ ይላችኋል። እሺ ትሉታላችሁ ወይም ቬሪፋይ የምትለው አነካለን። ከዛ እዚህ ጋር ሰሌክት ዩር ካንትሪ የሚለው ላይ ኢትዮጵያ ነው እኛ የሚለው። ከፈለግን ግን አሁን ሌላም ሀገር የምንገኝ ከሆነ እዚህ ጋር የተለያዩ ሀገራቶች ስላሉ አንዷን መርጣለን። አሁን ለጊዜው እኛ ኢትዮጵያ ላይ ስለሆነ ኢትዮጵያ የምንለው መርጠናል። ከዛ ሃው ሹድ ዊ ዴሊቨር ዘ ቬሪፊኬሽን ኮዱን እንዴት እንልካለን ነው የሚለን። ቴክስት ሚ ዘ ቬሪፊኬሽን ኮድ የሚለውን እንነካለን። በቴክስት መልኩ ማለት ነው። ከፈለጋችሁ ደግሞ ተደውሎም እንዲነገራችሁ ማለት ትችላላችሁ። ከዛ ዋት ኢዝ ዩር ፎን ነምበር ትላላችሁ። የምትጠቀሙበትን ስልክ ቁጥር ወይም ለዩቲዩብ ቻናላችሁ የፈለጋችሁትን በዛ ስለሆነ የሚላክላችሁ ኮዱ ቁጥር ታስገባላችሁ ማለት ነው። ከዛ ሰብሚት የምትሏን እንነካለን ማለት ነው። እሷን ከጻፍን በኋላ ከዛ በኋላ ቬሪፋይ የሆነ ቻናል እንትን ይለናል። ከዛ 24 ሰዓት ጠብቁ ይላችኋል ላይቭ መግባት ከፈለጋችሁ። ከዛ በኋላ ላይቭ የምትገቡበት ሚንስ ይፈጠራል። እንዲሁም
ቻናላችሁ ተከፍቷል እንዲሁም ቬሪፋይ ይሆናል ማለት ነው። ከዛ በኋላ የምትሰሯቸው ነገራቶች ሞኔታይዝ ለማድረግ ትክክለኛው መንገድ ላይ ናችሁ ማለት ነው። ከዛ በኋላ የምታገኟቸው ሰብስክራይበሮችም ቪውዎችም ላይቭ መግባት ከፈለጋችሁ እንድትችሉ ያደርጋችኋል።